የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና አመራራቸውም በሀገሪቱ እያከናወኑት ላሉት ተግባር የአጋርነት የድጋፍ ሰልፍ በስልጤ ዞን ወራቤ ከተማም ተካሂዷል። በድጋፍ ሰልፉ ላይ ከዞኑ ሁሉም ወረዳዎችና ከተማ አስተዳደሮች የተወጣጡ ነዋሪዎችም ተሳታፊዎች ነበሩ። በድጋፍ ሰልፉ ላይ ያነጋገርናቸው ነዋሪዎች እንዳሉትም ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝቦች መካከል አልፎ አልፎ የሚፈጠሩ ጥላቻዎችን ወደ ሰላምና ልዩነቶችንም ወደ አንድነት በማምጣት እየሰሩ ላለው ተግባር አጋርነታቸውን ለማሳየት አደባባይ መውጣታቸውን ተናግሯል። መደመርን ያመጡ መለያየትን ያጠፉ ናቸው። እነዚህ ደግሞ ሁሉም ሰው ለልማት እንዲነሳ እንጂ ለጦርነት እንዲነሳ አይጋብዙም። ብሔርተኝነትን በአግባቡ ይይዛል፣ ሃይማኖተኝነትን በአግባቡ ይይዛል፣ ለሰላም አጥርቶ ይሰራል የሚል ለኛ እምነት አለን፣ ሙሉ እምነት አለን። ለዚህ ነው የምንደግፈው። በዶክተር አብይና በሀገራችን በአባይ ግድብ ቀልድ የለም። በተለይ ስልጤ ህዝብ ተሰው ማለት ነው። ምክንያቱም ሰላም አውርደዋል፣ መጠላላትን አጥፍተዋል፣ መደመርን አምጥተዋል፣ ሰላሙን አምጥቶልናል። ስለዛ ያው ለድጋፍ የወጣ ነው፣ ዶክተር አብይን ደግፈን ነው የወጣ ነው። እስካሁን ድረስ ካየናቸው መሪዎች ውስጥ እንግዲህ ከፍተኛ የሆነ በሳል አመራር አላቸው። ሰላምን፣ እድገትን፣ ብልጽግናን ለማምጣት የሚያደርጉት ጥረት ራሳቸውን ሰውተው በዚች ሀገር ላይ እንግዲህ ሊያደርጉት የሚችለው ከፍተኛ አስተዋጽኦ እንግዲህ የችን የእኛን ሀገር ያስቀጠላል የሚል እምነት ስላለኝ በዛሬ ይህን ድጋፍ ሰልፍ ለማድረግ ነው የወጣሁት። ሀገር ካለ ሁሉም ነገር አለ የሚሉት የድጋፍ ሰልፉ ተሳታፊዎች ቅድሚያ ለሀገር መስጠት ይኖርብናለን ባይ ናቸው። አገር ከተበተነ ወላ መስጊድ በለው ወላ ቤተ ክርስቲያን በለው ወላ ሃይማኖት በለው ወላ ብሔር በለው አንዱም የለም። ስለዚህ በጋራ አገራችንን ገንብተን ብሔራችንን እናዳብራለን፣ ሃይማኖታችን እናዳብራለን። ቅድማ ግን ለሀገራችን እንሰጣለን። ወጣት ጠያቂ ወጣትና ችግር ፈቺ ወጣትም ጭምር ለማፍራት የተፈጠረው መድረክ በጣም አነሳሽነት ያለውና ወጣቱ ችግሩን ቀርቦ እየተነጋገረ በሚዲያ ያንቋሸሹ ሳይሆን ያን ስርዓት በየትኛው መንገድ እናደርጋለን ከምሁራንም ጭምር የሚፈጠሩ መድረኮችን በፌዴራል ደረጃ እያየን ነው። ይሄ ደግሞ እኛም በየደረጃው ያለንበት አካባቢ ይህን ነገር እያሰረጽንና እቺ የምትናፈቀዋን ኢትዮጵያ ማየት ነው ትልቁ አላማችን። በድጋፍ ሰልፉ ላይ የተገኙት የዞኑ ዋና አስተዳዳሪ አቶ አሊ ከድር በአገሪቱ ካለፉት 3 ዓመታት ወዲህ በመጣው የለውጥ አመራር መሪነት በሁሉም ዘርፎች መጠነ ሰፊ ለውጦች በአገሪቱ መመዝገባቸውን አንስቷል። የለውጡ መንግስት ብሔርና ብሔረሰቦች ለበለጸገች ኢትዮጵያ እውን መሆን ጉልህ ሚና እንደሚጫወቱ ጽኑ እምነት እንዳላቸው ይረዳል ያሉት ዋና አስተዳዳሪው መንግስት ለብሔርና ብሔረሰቦች እኩልነትም ትኩረት ሰጥቶ ይሰራልም ያሉት በአገሪቱ በተመዘገቡ እድገቶች ሁሉ የዜጎች ተሳትፎ የጎላ ነው ያሉት አስተዳዳሪው በጠቅላይ ሚኒስትር ዶክተር አብይ አህመድና በብልጽግና ፓርቲ ለተጀመሩ ስራዎችም የስልጤ ዞን አስተዳደርና ህዝብ ለሀገር ግንባታ አቅሙ የፈቀደውን ሁሉ ያደርጋልን ብለዋል። የስልጤ ህዝብ የለውጡ ሂደት ከጀመረበት ጊዜ አንስቶ እስካሁን ድረስ ከመንግስት ጎን ሆኖ አቅሙ የፈቀደውን ሁሉ እያደረገ በመሆኑ በድጋሚ በራሴና በዞኑ መንግስት ስም ላቅ ያለ ምስጋናዬን አቀርባለሁ። በሀገርና በክልል ደረጃም የስልጤ ህዝብ ፖለቲካዊ ተጠቃሚነት የሚያረጋግጡና ህዝባችን ከሌሎች የሀገራችን ህዝቦች ጋር በመሆን በኢትዮጵያችን የብልጽግና ጉዞ ጉልህ አሻራውን እንዲያኖር በሚገባው መልክም ተጠቃሚ እንዲሆን እንደ ዞን መንግስት የድርሻችንን ለመወጣት በሙሉ ቁርጠኝነት የምንንቀሳቀስ መሆኑን እገልጻለሁ።